ደቂቃም ይሁን አንድ ስፖርት አሳያችኋለሁ። ይሄንን ለምን እንደምለብሰውም ደግሞ በሚቀጥለው ቪዲዮ እነግራችኋለሁ። ተከታተሉ። ዛሬ ጁን 1 ነው። ሰኔ 1 ጁን 1 ነው። እዚህ እንግዲህ የአንድ ወር ቻሌንጅን ጀምሬያለሁ። ማጥፋት አለብን። አብራችሁኝ ስሩ። በየቀኑ ሰራለሁ፣ ግን እናንተ የቻላችሁትን በሳምንት 3 ቀን ወይም ደግሞ በሳምንት 2 ቀን ለመስራት ሞክሩ። ለዛሬው ይሄ ነበር። ስላያችሁኝ አመሰግናለሁ። ልጅ ማርቲ ነኝ።